ቱሪዝም ቢሮ ወደ ኢትዮጵያ የሚመጡ ዲያስፖራዎች በአማራ ክልል የሚኖራቸውን ቆይታ ውጤታማ የሚያደርግ መርሃ ግብር ይፋ አድርጓል። የኢየሱስ ክርስቶስ የልደት በዓልን በላሊበላ ጥምቀትን በጎንደር ለሚያሳልፉ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በክልሉ አስፈላጊው የጸጥታ ዝግጅት ስለመደረጉም ቢሮው አስታውቋል። ብርቱካን ታዬ ተጨማሪውን ትነግረናለች። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያውያን ትውልደ ኢትዮጵያውያንና እንዲሁም ለኢትዮጵያ ወዳጅ ዲያስፖራዎች የገና በዓልና ጥምቀትን በኢትዮጵያ እንዲያሳልፉ ጥሪ ማቅረባቸው ይታወሳል። በዚህም ጥሪውን የተቀበሉ ዲያስፖራዎች ወደ ኢትዮጵያ እየተመሙ ይገኛሉ። ይህንን መርሃ ግብር ለመታደም የሚመጡ ዲያስፖራዎች በሚያደርጉት ቆይታ በወራሪ ኃይሉ የወደሙ መሰረተ ልማቶች እንዲሁም የደረሱ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ቀውሶችን በመንቀሳቀስ ምልከታ ያደርጋሉ። መነሻውን አዲስ አበባ የሚያደርገው የጎብኚዎቹ መርሃ ግብር መድረሻውን ገናን በላሊበላና ጥምቀትን በጎንደር እንደሚያደርግ የገለጹት የአማራ ክልል ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ በመንግስትና በዲያስፖራው መካከል ያለው ግንኙነት እንዴት እንደሚቀጥልና በትግራይ ወራሪ ኃይል የወደሙ አካባቢዎች መልሶ በመገንባት ረገድ የሚጠበቁ አብይ ጉዳዮች ላይ ውይይት ይደረጋል ብለዋል። ከጥር 1 እስከ 5 በሚዘጋጀው አጠቃላይ ኤግዚቢሽንና ሲምፖዚየም በተለይ በ4ና በ5 የተለያዩ ወረቀቶች ቀርበው ውይይት ይደረጋል። ከነዚህ ወረቀቶች መካከል አንደኛው የአንድነትና ትብብራችን በሚመለከት ቀደም ሲል በመንግስትና በዲያስፖራው አጠቃላይ በህዝብና በመንግስት ላይ የነበረውን የመንግስትና ህዝብ ግንኙነትና አሁን ይህንን በጎ ትብብር ወዴት ማስቀጠል ይገባል የሚል ወረቀት የሚቀርብበት ይሆናል። ከዚሁ ጋር ተያይዞ በትግሬ ወራሪ ቡድን አማካኝነት ጉዳት የደረሰባቸው አካባቢዎች ያለውን የመልሶ ማቋቋም ስራና አጠቃላይ ጉዳቱን በተመለከተ የሚቀርብ ሰነድ ይኖራልኝ። በሶስተኛ ደረጃ ደግሞ በክልላችን ውስጥ ያለውን ፖቴንሻል የኢንቨስትመንት አማራጭ ለሚመጡት ትውልደ ኢትዮጵያውያን፣ ኢትዮጵያና ኢትዮጵያ ወዳጆች በአማራጭነት ቀርቦ በኢንቨስትመንቱ ዘርፍ መሳተፍ ለሚፈልጉ አጠቃላይ ወገኖቻችን አማራጮችን የማቅረብ ፕሮግራም ይኖራል ማለት ነው። ጎብኚዎቹ በሚቆዩበት ቀናት የጸጥታ ስጋት እንዳይገባቸውና በነጻነት ተንቀሳቅሰው የአገሪቱን ነባራዊ ሁኔታ በሚረዱበት መልኩ ቆይታቸው ያማረ እንዲሆን አብይ ኮሚቴው የጸጥታውን ጉዳይ ቀዳሚ እንዳደረገው ገልጸዋል። በመንግስት በኩል ሁለት ነገሮች ትኩረት ተሰርቶባቸዋል። አንደኛው የጸጥታ ጉዳይ ነው። የጸጥታ ሁኔታ ከአዲስ አበባ ተነስቶ ወደ በሰሜን ሸዋ በኩል ወደ ምስራቅ አማራ የሚደረገው አጠቃላይ ጉዞ ላይ እንዲሁም ከሁለተኛው ዙር በጎንደር የሚደረገው ባህር ዳር ከተማም ላይ የሚኖረው መርሃ ግብራችን በጸጥታ ኃይሉ በኩል በርካታ ቅድመ ዝግጅት ተሰርቶበታል። የዚህ የአብይ ኮሚቴ አካል ነው አብሮ የአስተዳደርና ጸጥታ ዘርፉ ማለት ነው። የጸጥታ ኃይሎችን ኦሪንቴሽን ከመስጠት ጀምሮ ስታንድ ባይ የሆኑ ኃይሎችን በየቦታው ከማዘጋጀት እንዲሁም ለጎብኚዎቻችን በነጻነት እንዲንቀሳቀሱ ሊያደርግ የሚችል የጸጥታ ሁኔታ በልዩ ሁኔታ ታስቦበት ተሰርቷል። አስተማማኝ በሚባል ደረጃ ላይ ነው ያለው። በአሁኑ ሰዓት አብይ ኮሚቴው ከመነሻው ትኩረት ሰጥቶ ከሰራባቸው ጉዳዮች መካከል አንደኛው የጸጥታው ጉዳይ ነው ማለት ነው። ጎብኚዎቹ በአብዛኛው ቆይታ የሚያደርጉባቸው ከተሞች በወራሪ ኃይሉ የወደሙ በመሆናቸው የሚያስፈልጓቸውን ለማሟላት ከተጠሪ ተቋማት ጋር በመሆን እየተሰራ ነው ያሉት ቢሮ ኃላፊው፣ አብዛኞቹ በመጠገንና መልሶ ግንባታ ላይ መሆናቸውን ከግምት ውስጥ ያስገባ ቆይታ ሊኖረን ይገባል ነው ያሉት። አብዛኛው አካባቢ ላይ የደረሱት ውድመቶች የሚታወቁ ናቸው። የሚመጡ ወገኖቻችን በተቻለ መጠን ያለውን አጠቃላይ አገልግሎት እንዲያገኙና የቆይታቸው የተሻለ እንዲሆን ጥረት እናደርጋለን። ከዚህ ጋር ተያይዞ ግን ለመታደስ፣ ለመስተካከል፣ አገልግሎት ለመስጠት ጊዜ የሚፈጅባቸው በርካታ ተቋማቶቻችን ስላሉ እነዚያ ነገሮች ከነ ድክመታቸው የቆየንበት ሁኔታ ጦርነት መሆኑን ግምት ውስጥ በማስገባት ባለው አጠቃላይ አክሰስ ግን እንግዶቻችን ተቀብሎ ለማስተናገድ ዝግጁ መሆናችን እንገልጻለን። ከአገልግሎት ሰጪ ተቋማት ጋር፣ ከተለያዩ መሰረተ ልማት ሊያሟሉልን ከሚችሉ መስሪያ ቤቶች ጋር፣ ከኢትዮጵያ መብራት ኃይል አገልግሎት፣ ከኢትዮ ቴሌኮም፣ ከውሃ ስራዎች እና ከባንኮችና መሰል የሚመለከታቸው ተቋማት ጋር በመነጋገር አካባቢው አገልግሎት መስጠት የሚችል እንዲሆን በርካታ ስራዎችን እየሰራ ነው።